ሰላም ጤና ይስጥልኝ ወድ የዚህ ቻናል ተከታታዮች እንደምሰነበታችሁ እኔ ጋር ፍጹም ሰላም ነው እግዚአብሔር የተመሰገነ ይሁን ዛሬ ወደ እናንተ ጋር እንደተለመደው ይሄንን የመሰለ የመለዋ አሰራር ይዤላችሁ መጥቻለሁ ቀላልና በቤታችን ውስጥ በመናገኘው ግብአት እንዴት አርግተን መስራት እንደምንችል አብረን እናያለን አሁን ወደ አሰራሩ ይዤ እሄዳለሁ ከዛ በፊት ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ካላችሁ ቻናሌን ከወደዳችሁትና ከተመቻችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ የምለቃቸው አዳዲስ ስራዎች እንዲደርሱ የደውል ምልክቱን ይጫኑ ነባር ቤተሰቦቼ አብራችሁ ስላላችሁ ከልብ አመሰግናለሁ እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ አሁን ወደ ስራው ይሻችሁ እሄዳለሁ እንግዲህ የዛሬው መለወያ ለመስራት ብረት ድስት ሳት ላይ ጥጃለሁ ማለት ነው ከዛን ውሃ ነው የተጠቀምኩት የተጠቀምኳቸው ግብአቶችንና መጠኑን ዲስክሪፕሽን ላይ አስቀምጥላችኋለሁ ሌላ ወተት ነው የተጠቀምኩት ኒዶ ማለት ነው ስኳር ተጠቅሜያለሁ እነዚህን ሶስቱን አንድ ላይ አርክቼ ካማሰልኩ በኋላ እንዲፈላ አድርጓለሁ ማለት ነው እንደዚህ ከፈላልኝ በኋላ አወጣውና ለ10 ደቂቃ አተዋለሁ ማለት ነው። ከ10 ደቂቃ በኋላ እንደዚህ አይነት ቆርቆዳ ሳህን ላይ ገለብጥና የሚያስፈልጉትን ግብአቶች ደግሞ እጨምርበታለሁ ማለት ነው። በርዷል። አሁን የምጨምረው እርሾ ነው። መጠኑን ባጽፈላችኋለሁ ጫው ተጠቅሜያለሁ። እንዲሁም ደግሞ ኦሊቫ ኦይል ዘይት ማለት ነው ተጠቅሜያለሁ አንድ ላይ አርክቼ አማስልና ሊጡን አቦካለሁ ማለት ነው ከአምስት እስከ ሰባት ደቂቃ በደንብ አርክቼ አቦካለሁ ማለት ነው ሊጡን እጄን በመጠቀም በደንብ አርክቼ አቦካለሁኝ ይሁላችሁ እንደዚህ አቦካለሁኝ ለ30 ደቂቃ ያህል ተወዋለሁ ማለት ነው ከ30 ደቂቃ በኋላ ተመልሼ መጥቻለሁ ይሁላችሁ በጣም ኩፋላለም ትንሽ ነው ብድግ ያለው ማለት ነው አሁን ወደ መዳመጡ ሄዳለሁ ማለት ነው እኔ የምጋግረው ትንሾች ስለሆነ አነሳ አነሳ አርክቼ በለብልና እዳምጠዋለሁ ማለት ነው መጋግረው በመጥበሻ ነው እና እንደዚህ አርክቼ ስዳምጠው አላሳየዋችሁም በጣም ይቅርታ ዘይት እዚህ ጋር በስቶብኛል ለቀንሰዋለሁኝ እንደመቀባት ነው የምናደርገው ከዛም በኋላ እንደዚህ እያደረግን እንጋግራለን ማለት ነው ይህንን ስዳምጠው አይታይም እና ይቅርታ ጠይቃለሁ ማለት ነው ምንም እንትን የለው መዳመጥ ብቻ ነው በመዳመጫ ማለት ነው ከዛ ትንሽ ጠፈፍ ካለልን በኋላ እንገለብጠዋለን በሁለተኛው ላይ ራሱ እንደዚህ የመነፋት ባህር ያለው ይነፋል ማለት ነው ውስጥ እየተከፋፈተ ይመጣል ዘይት ከሌለውና የሚያስፈልገው ከሆነ ማንኪያ ወይም ደግሞ ብሩሽ በመጠቀም እንቀባዋለን ማለት ነው ከዛን በመነጋገርበት መጋገሪያ ጫን ጫን እያደረግን ሁሉም ቦታ ብራውን እንዲሆን በደንብ አርክተን እናበስለዋለን ሁለተኛውንም እየጋገርኩኝ ነው ማለት ነው እንደዚህ እያደረግን ሁሉንም እንጋግራለን ማለት ነው የወላችሁ ውስጥ በጣም እየተከፋፈተ እየተነፋ ነው የሚመጣ አሁን እዚህ ጋር በደንብ ዘይት ስለሌለው ትንሽ ዘይት አርክቼ በደንብ አርክቼ ጫን ጫን እያደረኩኝ እንዲበስል አደርገዋለሁ የምጠቀመው ያው ኦሊቫ ኦይል ዘይት ነውና ለዛ ነው እንደዚህ የምጠቀመው ማለት ነው
ከዛ እንደዛ አርግቼ በደንብ እንዲበስልልኝ ጫና አድርጓለሁ ማለት ነው። ሁሉም ቦታ እንዲደርስ ይሁንላችሁ። በደንብ ሆኖ በስሏል ማለት ነው። እንደዚህ ያደረገ ሁሉንም እንጋግራለን ማለት ነው። ይኸውላችሁ እንደዚህ ጋግሬ ጨርሻለሁ። በጣም ቆንጆ ነው። ከሻይ ጋር ሰርታችሁ ሞክሩት። ቀላል ጊዜም ቆጣቢ ነው። ከተመቻችሁ ይህ ቪዲዮ ላይክ ማድረጋችሁን አትርሱ። እንዲሁም ይጠቅማል ብላችሁ ካሰባችሁ ሼር በማድረግ ይተባበሩ ማለት ነው። ነባር ቤተሰቦች ከልብ አመሰግናለሁ አብራችሁኝ ስላላችሁ፣ በሼር በኮሜንት እያበረታታችሁኝ ስላለ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።